ወደ ቀዳሚው ዜና አልፋለሁ። 39ኛው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ተጠናቀቀ። የአፍሪካ ህብረት በራሱ የገቢ ምንጭ በሁለት እግሩ እንዲቆም ማድረግ፣ የኮቪድ ወረርሽኝና ሌሎችም ጉዳዮች በስብሰባው ላይ ተነስተዋል። የህብረቱን የውጭ ጉዳይ ሚኒስትሮች ስብሰባ የተከታተለው አስናቀ ማርሸት ተከታዩን ዘገባ አዘጋጅቷል። 39ኛው የአፍሪካ ህብረት የሥራ አስፈጻሚው ስብሰባ በዛሬው ዕለት ተጠናቋል። እንግዲህ ይህ ለሁለት ቀን የቆየው በአፍሪካ ህብረት የመሰብሰቢያ አዳራሽ የተከናወነው ስብሰባ የተለያዩ ጉዳዮችን አጀንዳ ተነስተውበታል። በዋነኝነት የኮሮና ቫይረስ ወረርሽኝን መከላከል በሚቻልባቸው ሂደቶች፣ እንዲሁም ደግሞ አፍሪካ ራሷን በበጀት የምትችልበት ከዛም ባሻገር በትላንትናው የህብረቱ የመሰብሰቢያ አዳራሽ በተደረገው የመክፈቻ ንግግር መልእክታቸውን ያቀረቡት የአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመድ ያስተላለፉት መልእክት አለ። እርሳቸው አጽንኦት የሰጡበት ጉዳይ አፍሪካ ራሷን በበጀት መቻል አለባት፣ ከዚህም ባሻገር ደግሞ በምግብ አፍሪካውያን ራሳቸውን ሊችሉ ይገባል። በዚህ ወቅት በርካታ የአፍሪካ ሀገራት የሚገኙ ዜጎች ለረሃብ ተጋልጠዋል። ይህም በጦርነት እንዲሁም በተለያዩ ችግሮች የኮሮና ወረርሽኝ ያስከተለውም ጫና እነዚህና መሰል ምክንያቶች አፍሪካውያንን ለረሃብ አጋልጠዋቸዋል የሚል ሀሳብ አንስተዋል። በ2022ም አፍሪካ ራሷን በምግብ የቻለች እንድትሆን ሁሉም ሀገራት ሊረባረቡ እንደሚገባ መልእክታቸውን አስተላልፈዋል። ኢትዮጵያም እንደዚሁ በዚህ ስብሰባ ላይ ሀሳቧን የማንጸባረቅ እድሉን አግኝታለች። በትላንትናው ዕለት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ኢትዮጵያ ይህንን አጋጣሚ በመጠቀም በዓለም አቀፉ ማህበረሰብ ያለችበትን የጸጥታ ሁኔታ ለማስረዳት ትልቅ አጋጣሚ እንደፈጠረላትም ተናግረዋል። ኢትዮጵያ ያሉባትን ችግሮች በራሷ አመራር ትፈታለች፣ በአፍሪካም ረዳትነት እንዲሁም አጋዥነት ደግሞ ችግሮቿን የማለፍ አቅም እንዳላት እንደዚሁ ተነስቷል። ይህም እንግዲህ ለረጅም ዓመታት ኢትዮጵያ የአፍሪካ ችግር በአፍሪካውያን መፈታት አለበት የምትለውን አጽንኦት የሰጠችበት ነው። በስብሰባውም በቀጥታ ከተደረገው ውይይት ባሻገር የጎንዮሽ ምክክርም ተደርጓል። በጎንዮሽ ምክክር ላይ ኢትዮጵያ ያደረገችው ንግግር ከላይቤሪያ፣ ከአልጄሪያ እንዲሁም ደግሞ ከተለያዩ ሀገራቶች ጋር ከቡሩንዲ ጋር ምክክር አድርጋለች። እነዚህ ነጥቦች የተነሱበትም በትላንትናው ስብሰባ ዕለት ነው። በዛሬው ዕለትም እንዲሁ የአፍሪካ የጤና ሰብአዊ ጉዳዮችና እንዲሁም ደግሞ የማህበራዊ እድገት ኮሚሽን ኮሚሽነር የሆኑት አሚር አልፋልዲል የተገለጹት ነገር አፍሪካ እንደዚሁ ከኮሮና ቫይረስ ጋር የገጠማትን ተግዳሮት ለመፍታት ከአማ የሚባል ድርጅት እሱን በማጠናከርና እንዲሁም ደግሞ አፍሪካውያን የኮሮና ወረርሽኝ እንኳን ሲከሰት የፊት ማስክ ወይም ደግሞ የፊት ጭንብል የማምረት እንኳን አቅም እንደሌላቸው ይሄ የታየበት ነው። ቻይና ላደረገችው እገዛ ምስጋና አቅርበዋል። እንዲሁም ደግሞ አፍሪካ ትልቁ የሙዚየም ማዕከልን በአልጄሪያ ለመገንባት የሚደረገውን ጥረት ማጠናከር እንደሚገባም እንዲሁ ኮሚሽነሩ አንስተዋል። ሌላኛው ዋነኛ ጉዳይ ግን በተለያዩ የዓለም ሀገራት ላይ የአፍሪካውያን ቅርሶች እንደሚገኙ ኮሚሽነሩ አንስተዋል። እነዚህን ለማስመለስ ጥረቶች እየተደረጉ ነው። የአውሮፓ ሀገራት አንዳንዶቹ ይህንን ጥረት የሚደግፍ ነገር ወይም ደግሞ ምላሽ እየሰጡ እንደሆነም አንስተዋል። በዛሬው ዕለት በተጠናቀቀው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ላይም እንደዚሁ የተለያዩ በትላንትናው ዕለት የቀረቡ አጀንዳዎችን መነጋገሪያ ሆነው ነበር። ሌላኛው ደግሞ የተጓደሉ ኮሚሽነሮችን የመምረጥ ሂደቶችም ተከናውነዋል። በቀጣይ እንግዲህ የአፍሪካ ሀገራት መሪዎች በተቀረጹት አጀንዳዎች ላይ ውይይት ያደርጋሉ፣ እንዲሁም ደግሞ አፈጻጸማቸው በምን አይነት መልኩ መቀመጥ እንዳለበትም አቅጣጫ ያስቀምጣሉ ተብሎ ይጠበቃል።